ባኑሌ ጨለንቆ ታሪክ ተሰንጥቆ ግማሹ ተቀብሮ ግማሽ ተጨፍልቆ የወንድ አያቴ እጅ በቢላ ተቆርጦ ሬሳውን ተረስቶ የእናቴን ጡት ቆራጭ ደም ካሳ ሳልጠይቅ ቀን ውሎ ሲያድር ጠባሳ ሳይደርቅ ይቅር ለአምላክ ብዬ ትቼ እንዳልተወው ምንድነው ንቀቱ ድብ እየደለቁ የአያቶቼን ገዳይ በእኔ ላይ ማወደስ ዘመናት ካለፈ ስሙን አገዝፈው ጠባሳይ ሳይደርቅ ኃጢአቱን ሳልረሳ ንጉሥ ነው የሚለኝ ሕፃኑ ደብተራ ስሙን እያነሳ ያ የጥቁር ንጉሥ የኤኬራው መንፈስ ታቆለጳጵስ አንስተ በዝና ዲነግዴን ባንዳ ነው ልክ እንደ ጎበና ፊት አውራሪ ብለ አግዝፈ ብጠራ ቋንቋይን ቀላቅለ ብጮ ብታቅራራ የኒናቱን ጡት ነካሽ ብትል አባ መላ የጎደለው ታሪክ በጩኸት ላይ ሞላ የአያቴ ገዳይ ከሆነ ንጉሥ ታዲያ የቱ ጋ ነው አንድ መሆናችን የጉማ ልጆች ነን ደም አለ በእጃችን የገዳ አባቶች ሽማግሌዎች ወጥተው ታሪክ አገላብጠው ከግራ ቀኝ አይተው ከኦዳ ስር ሆነው እንደ ቦረንቲቻው ለዋቃ ይቅር ብለው እንደ ኦሮምቲቻው ይቅርታን ጠይቆ በዳዩ ለምኖ የደም ካሳ ከፍሎ ጥፋቱን አምኖ ሳይሰረይለት የሰራው ኃጢአቱ ንግስናውን ማውራት ምንድነው ንቀቱ ዘር ከዘር ለይቶ ንጉሥ ተገደለ ለአንዱ ወግኖ ሌላውን ከበደለ ልዩነት ነው እንጂ አንድነት የታለ የሞተን አንስቶ ህዝቡ ላይ ማንገሱ ድቤ እየደለቁ ስሙን ማወደሱ ካልሆነ ለነገር ሬሳን መቀስቀሱ ለማን ነው የሚበጀው ከጭድ መሃል ቆሞ ክብሪት መለኮሱ